ሰላም ሰላም እንዴት ናችሁ? የኢትዮ ኤዱኬሽናል ቲቪ ሰዎች ዛሬ የ11ኛ ክላስ ጂኦግራፊ ዩኒት 4 ፓርት 2 ግሮዝ ወይም ደግሞ ፖፑሌሽን ግሮዝ የሚለውን ይዤላችሁ መጥቻለሁ። ፓርት 1 ላይ ልክ እንዳየነው ከሆነ ፖፑሌሽን ሳይዝ የሚለውን አይተን ነበር እና ፓርቱ ደግሞ ፖፑሌሽን ግሮዝ የሚለውን ነው የምናየው። ለዚህ ቻናል ቤተሰብ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ነው። እናም ይህም መሰል ቪዲዮን ሲለቀቅ እንዲደርሳችሁ የኖቲፊኬሽን ምልክቷን መጫን እንዳትረሱ። አፍሪካ ሃዝ ዋን ኦፍ ዘ ወርልድ ፋስተስት ግሮዊንግ ፖፑሌሽን። ይህም ማለት አፍሪካ ዓለማችን ላይ ካሉ ሀገራቶች ፋስተስት ፖፑሌሽን ግሮዝ ካላቸው ሀገራቶች አንዷ ናት ማለት ነው። ይህም ማለት ፈጣን የሆነ የግሮዝ ፖፑሌሽን ወይም ደግሞ ከጊዜ ወደ ጊዜ አፍሪካ ውስጥ የህዝብ ቁጥር እጅግ በጣም እየጨመረ ነው ማለት ነው። ፋስት ግሮዊንግ ፖፑሌሽን ነው፣ በጣም እየጨመረ ነው ከጊዜ ወደ ጊዜ። ዘ ኮንቴንት ሃዝ ኤክስፕሬሲንግ ዘ ራፒድ ቼንጅ ኢን ፖፑሌሽን ሳይዝ። አፍሪካ ውስጥ ወይም ደግሞ በኮንቴንቱ በአገሪቱ ፖፑሌሽን ሳይዝም ትልቅ የሆነ ለውጥ በፖፑሌሽን ሳይዝ ወይም ደግሞ በፖፑሌሽን ሳይዝ ስንል በፖፑሌሽን ክፍል ወይም ደግሞ በፖፑሌሽን መጠን ላይ ትልቅ የሆነ ራፒድ የሆነ ቼንጅ ወይም ደግሞ ፈጣን የሆነ ለውጥ እየታየ ነው ማለት ነው። ይህም ዋናው ብዙ ምክንያቶች አሉ፣ ማኒ ፋክተርስ። ከእነዚህም ውስጥ ስናይ ኢንተራክሽን ቢትዊን ዘ ፈርቲሊቲ ኤንድ ሞርታሊቲ ነው። ኢንተራክሽን ቢትዊን ፈርቲሊቲ ኤንድ ሞርታሊቲ ነው። ይህም ማለት በፈርቲሊቲ ማለት ያው ወላድ ነው፣ እንዲሁም ደግሞ ሞርታሊቲ የምንለው ደግሞ ሟች ነው እና በፈርቲሊቲ እና በሞርታሊቲ መካከል ያለው ኢንተራክሽን ወይም ደግሞ መስተጋብር ነው ማለት ነው ለፖፑሌሽን ሳይዝ ራፒድ የሆነ ቼንጅ ወይም ደግሞ ለፖፑሌሽን ሳይዝ መለወጥ ዋነኛው ምክንያት እየሆነ ያለው ማለት ነው። ዲስፓይት ግራጁዋል ዲክላይኒንግ በርዝ ሬት እንደ ዴዝ ሬት። ይህም ማለት ከጊዜ ወደ ጊዜ ወይ ቀስ በቀስ በርዝ ሬት እና ዴዝ ሬትም እየቀነሰ ወይም ዲክላይን እየሆነ መጥቷል ማለት ነው። የኮንቴንት continuing expressing high rate of population growth in some historical source indicating African population had been increasing very slowly until a recent time። ይህ ማለት የአፍሪካን ፖፑሌሽን እስከ ቅርብ ጊዜ ድረስ እስከ ሪሰንት ታይም ድረስ ስሎሊ የሆነ ፖፑሌሽን ኢንክሪዝ ነበር ወይም ደግሞ ኢንክሪዚንግ ስሎሊ ነበር ወይም ደግሞ ራፒድ የሆነ ፖፑሌሽን ግሮዝ አለ። በፍጥነት የአፍሪካን ህዝብ እየበዛ አልመጣም ማለት ነው። እስከ ቅርብ ጊዜ ድረስ በጣም የሆነ የተንቀራፈ የህዝብ ብዛት ነበር ማለት ነው። እስከ ቅርብ ጊዜ ድረስ ወይም ኢንክሪዚንግ ቬሪ ስሎሊ በጣም ስሎ በሆነ መልኩ ነበር ፖፑሌሽን ግሮዝ የነበረው እስከ ቅርብ ጊዜ ድረስ በአፍሪካ። ቢሆንም ግን በ1950 ፖፑሌሽን ግሮዝ ኢንክሪዚንግ ቬሪ ራፒድ ለመሆን ይችላል ማለት ነው። ከ1950 በኋላ የፖፑሌሽን ግሮዝ በአፍሪካ ቬሪ ራፒድ መሆን ይችላል ወይም ደግሞ በጣም ፈጣን መሆን ይችላል። በአፍሪካ ከ1950 በኋላ የፖፑሌሽን ግሮዝ በጣም እየጨመረ ወይም ደግሞ የሰው ቁጥር በጣም እየጨመረ መጥቷል ማለት ነው ከ1950 በኋላ። አስ ኤ ሪዘልት ዘ ኮንቴንት ፖፑሌሽን had almost a quadruple between 1915 up to 2000። ይህም ማለት በሀገሪቱ ያሉ ህዝቦች ከ1950 እስከ 2000 ባለው ጊዜ ውስጥ ኳድራብል የሆነ ቼንጅ ነበር ወይም ደግሞ 4 እጥፍ ከ1950 እስከ 2000 ድረስ በነበረው ጊዜ 4 እጥፍ ወይም ደግሞ ኳድራብል የሆነ ፖፑሌሽን ቼንጅ ነበር ወይም 4 እጥፍ ጨምሯል ማለት ነው። ከ1950 እስከ 2000 ባለው ጊዜ ውስጥ 4 እጥፍ ጨምሯል ማለት ነው ፖፑሌሽን ግሮዝ። ስለዚህ ከ1950 በኋላ በጣም የሆነ ግሮዝ ወይም ደግሞ ሃይ ወይም ቬሪ ራፒድ ነበር የፖፑሌሽን ግሮዝ ቬሪ ራፒድ ነበር። ግን ከዛ በፊት በነበረው ጊዜ ውስጥ ስሎሊ የሆነ ፖፑሌሽን ግሮዝ ወይም ደግሞ ፖፑሌሽን ራፒድ ነበር ማለት ነው። ፎሎዊንግ ቴብል ሾውስ uterine the population size of African between year of 1080 and 2080። አሁን ቀጣይ ቴብሉ ላይ እንደምታዩት ከ1000 እስከ 2000 ወይም ከ1000 ዓመት እስከ 2000 ዓመት
ባለው ጊዜ ውስጥ የፖፑሌሽን ግሮዝ ማየት ትችላላችሁ ማለት ነው። እዚች ጋር እንዳለው ከሆነ as it can clearly be seen from the above tables, African population had been increasing very slowly until 1950. ይህም ማለት ቴብሉ ልክ እንዳያችሁት መጀመሪያም ልክ እንደተናገርኩት የአፍሪካን ፖፑሌሽን ግሮዝ ሬት እስከ 1950 ድረስ በነበረው ጊዜ በጣም ስሎሊ የሆነ ጭማሪ ነበር ማለት ነው። ወይም ደግሞ የአፍሪካን ፖፑሌሽን የህዝብ ቁጥር እስከ 1950 ድረስ በጣም በትንሽ ትንሹ ነበር ሲጨምር የነበረው፣ ወይም ደግሞ ራፒድ ግሮዝ ሬት አልነበረም እስከ 1950 ድረስ ማለት ነው። በ1000 ኤዲ ፖፑሌሽን ኦፍ አፍሪካን had taken more than 650 years doubling itself። ይህም ማለት በአንድ ሺዎቹ ዓመት አካባቢ በነበረው ጊዜ የአፍሪካን ህዝብ ደብሊንግ ታይም ለማድረግ 650 ዓመት ይፈጅበታል። ቴብሉ ልክ እንዳሳየው ከሆነ በ1000 ኤዲ የነበረው የአፍሪካን ህዝብ 50 ሚሊዮን ነበር እና ይህን 50 ሚሊዮን 100 ሚሊዮን ለማድረግ 650 ዓመት ነበር የፈጀበት ማለት ነው። እናም ይሄ በጣም ስሎ የሆነ ፖፑሌሽን ግሮዝ ሬትን ያሳያል ማለት ነው። another nearly 300 year were passing until 1615 population doubling again። ይህም ማለት በ1650ዎቹ አካባቢ ደግሞ ደብሊንግ ታይም ለማድረግ 300 ዓመት ያህል ይፈጅ ነበር ማለት ነው። 300 ዓመት ያህል ደብሊንግ ታይም ለማድረግ ይፈጅ ነበር በ1950 ራሱ ማለት ነው። እናም ይሄም ስሎሊ የሆነ የፖፑሌሽን ግሮዝ ሬትን ያሳያል ማለት ነው። ሲንስ in 1950 the content population began a faster grows faster took in about only 25 years doubling itself። ይህም ማለት ከ1950 በኋላ ፖፑሌሽን ግሮዝ ሬት በጣም ፋስተር ሆኗል ብለናል። ፖፑሌሽን ግሮዝ ሬት በጣም ፋስተር ሆኗል። እንደዚሁም ደግሞ ደብሊንግ ታይም ለማድረግ 25 ዓመት ብቻ ነበር የሚፈጀው ማለት ነው። 25 ዓመት ብቻ ነው የሚፈጀው። ስለዚህ ከ1950 በኋላ የፖፑሌሽን ግሮዝ ሬት እጅግ በጣም ጨምሯል ማለት ነው። ፖፑሌሽን ግሮዝ ሬት በጣም ፈጣን ነበር። another population doubling has still exploding in 25 years of the 20th century between 1975 and 2000 ማለትም እስከ 1975 እና እስከ 2000 ዓመተ ምህረት ባለው ጊዜ ውስጥ ደብሊንግ ታይም ለማድረግ 25 ዓመት ብቻ ነበር የፈጀው ማለት ነው። ስለዚህ ከ1975 እስከ 2000 ባለው ጊዜ ውስጥ ደብሊንግ ታይም ደብል ሆኗል ማለት ነው ግሮዝ ሬት። ስለዚህ ከ1950 በኋላ የፖፑሌሽን ግሮዝ ሬት በጣም ከፍተኛ ነበር። ሲንስ 2000 till 2009 another 2 million people were added making African population nearly a billion። ይህም ማለት ከ2000 እስከ 2009 ባለው ጊዜ ውስጥ የ2 ሚሊዮን ፐፕል ወደ አፍሪካን ተጨምሯል ማለትም አድዶኗል ማለት ነው። ይህም አፍሪካን ፖፑሌሽን ወደ ቢሊየን እንዲጠጋ ሆኗል ማለት ነው። the population growth rate of Africa the fastest in the world። ይህም ማለት የአፍሪካን ፖፑሌሽን ግሮዝ ሬት ከዓለማችን ላይ ፈጣን ነው ማለት ነው። የአፍሪካን ፖፑሌሽን መጨመር ወይም ደግሞ ግሮዝ ዓለማችን ላይ ካሉት ፈጣኑ ግሮዝ ሬት ነው ማለት ነው። according to the 2009 world population data sheet the continent had a rate of natural increase 2.4% and the general growth rate in other hand 2.3%. This appeared began the highest rate in the world and twice the fastest world average growth rate። ይህም ማለት ናቹራል ኢንክሪዝ ሬትም ሆነ ጀነራል ግሮዝ ሬት ዓለማችን ላይ ካሉት በጣም ፈጣኑ ነው ማለት ነው። ስለዚህ የአፍሪካን ጀነራል ግሮዝ ሬት ፋስተስት ኢን ዘ ወርልድ ነው ማለት ነው። እንዲሁም ደግሞ ናቹራል ኢንክሪዝ ሬትም እንደዛቸው። ኢን ተርም ኦፍ ብሬድ በብሬድ ስናይ ደግሞ አፍሪካን ፖፑሌሽን ኒር ቱ ደብሊንግ ታይምስ ኢት ኢዝ ኮንቴንት ሃዝ ወርልድ ሾርተስት ደብሊንግ ታይም።
about 29 years። ይህም ማለት በፕሬድ ስናይ ደግሞ የአፍሪካን ሾርተስት ደብሊንግ ታይም ኦፍ ዘ ወርልድ ናት። ይህም 29 ዓመት ብቻ ነው የፈጅባት ማለት። ይህም ማለት የአፍሪካን ህዝብ ደብል ለማድረግ አፍሪካ 29 ዓመት ብቻ ነው የፈጅባት። እናም ይሄ ደግሞ በጣም አጭር ዓመት የሚፈጅባት የዓለማችን አህጉር ናት ማለት ነው። ወይም ደግሞ በጣም አጭር ጊዜ የሚፈጅባት ዓለማችን አህጉር የሀገሪቱን ህዝብ ደብል ለማድረግ አፍሪካ ናት ማለት ነው። such a rapid population growth rate and the shortest doubling time the result of a very high fertility rate that is concerned the content has። ይህም ማለት ይሄ የራፒድ ፖፑሌሽን ግሮዝ ሬት እና ሾርተስት ደብሊንግ ታይም እንዲከሰት ዋነኛው ምክንያት የሆነው ሃይ ፈርቲሊቲ ሬት ነው። ፈርቲሊቲ ሬት ወይም ደግሞ በርዝ ሬት ሃይ በርዝ ሬት ወይም ደግሞ ፈርቲሊቲ ሬት ነበር ማለት ነው። ኦልሶ ዘ በርዝ ሬት ኢዝ ዲክላይን ኢን ዘ ኮንቴንት። ቢሆንም ግን በርዝ ሬት ከጊዜ ወደ ጊዜ እየቀነሰ መጥቷል አሁን ላይ ማለት ነው። በርዝ ሬት በአፍሪካ እየቀነሰ መጥቷል ማለት ነው። it is still high in the compared the rest of the world። ከዓለም ጋር ግን ስናነጻጽረው አሁንም ድረስ በጣም ሃይስት ነው ማለት ነው። የአፍሪካን ደብሊንግ ታይም ወይም ደግሞ ፈርቲሊቲ ሬት በጣም ከፍተኛ ነው ማለት ነው። ፈርቲሊቲ ሬት ዓለማችን ላይ ካሉት ቢቀንስም አሁንም እንኳን በጣም ሃይስት የሆነው የአፍሪካ ነው። declining mortality in the continent also high in the world። ዲክላይን ሞርታሊቲ ወይም ደግሞ የሞት በአፍሪካ ቀንሷል ማለት ነው። ቢሆንም ግን ይህም ሃይስት ኢን ዘ ወርልድ ነው አሁንም ድረስ ማለት ነው። the difference between the two producing a very high rate of population growth and the shortest doubling times in the Africa። ይህም የፈርቲሊቲ እና ሞርታሊቲ ዲፍረንስ አፍሪካ ላይ ሃይስት ፖፑሌሽን ግሮዝ ሬት እና ሾርተስት ደብሊንግ ታይም እንዲፈጠር አድርጓል ማለት ነው።